Earth. Every day, humans require millions of kilowatts of electricity and heat energy. Gazprom is the largest natural gas recovery and delivery company. Gazprom, ye Rusya tsono fatari, ye politika masaria. So this was all seen as part of an overall Soviet strategy to weaken the West and to break up NATO. And using oil and gas dependencies as a political weapon was common practice in the Warsaw Pact. The Gazprom Neft team is capable of more. What was once impossible is now a reality. Energy giant Gazprom has revealed some of its strategies for surviving and thriving in sanctions-time Russia. I think that measures on oil and even gas will also be needed sooner or later. Gazprom has announced it is cutting gas deliveries to both Poland and Bulgaria. And Russia's President Vladimir Putin to start paying for deliveries in rubles. We are negotiating. We don't reject talks. የነዳጅ ንግድ ከቀዝቃዛው ጦርነት በኋላ ለተነሱ በርካታ ግጭቶች እርሾ ተደርጎ ይቆጠራል። ምክንያቱም አውሮፓ አጥብቃ የምትፈልገው ነዳጅ ምንጩ ከወደ ሩሲያ ነበርና ሞስኮም ውድ የተፈጥሮ ሀብቷን ተጠቅማ የምዕራቡን ዓለም ለማዳከም ኔቶንም ለማፈራረስ ጥራለች። ነዳጅ ከጦር መሳሪያ በላይ ሀገራትን ሸብረክ የማድረግ አቅምም አለው። የሩሲያው ሀያል መሪ ቭላድሚር ፑቲንም የነዳጅ ሚና በሚገባ ተረድተው ከጠላቶቻቸው የሚፈልጉትን ለማግኘት ተጠቅመውበታል። ሞስኮ አብዝታ ከምትመካባቸው ሀብቶቿ መካከልም ነዳጅ ቀዳሚው ነው። ምዕራባውያኑ ቡራ ከረዩ ባሉበት ሰዓት ሁሉ እኛ ከማንኛውም ሀገር በላይ የነዳጅና ድፍድፍ ዘይት ባለቤቶች ነን፣ ዓለም ይህንን ሊዘነጋው አይገባም ሲሉ የማስፈራሪያ ካርዳቸውን መጅረጥ ያደርጉታል። በተለይ የጀርመን መንግስት አሁንም ቢሆን የኃይል ፍላጎቶቹን የሚያሟላው ከሞስኮ በሚያስገነው የድፍድፍ ዘይትና ነዳጅ ነው። የሩሲያው ግዙፍ የነዳጅ ድርጅት ጋዝፕሮም ደግሞ ዋጋ ይቆርጣል፣ አቅጣጫዎችንም ያስቀምጣል። ያኔ ከሞስኮ በተቃራኒ የቆሙ ሁሉም ተጎጂዎች ይሆናሉ። በሩሲያ የነዳጅ ገበያ ውስጥ እክል የፈጠረ በቀጥታ ጦርነት እንደቀሰቀሰም ይቆጠራል። አውሮፓ ደግሞ በዚህ የተፈጥሮ ሀብት እንብዛም አልታደለችምና ተፈጥሮ ካደላቸው ሀገራት ያልተቋረጠ አቅርቦትን ትሻለች። Gazprom says it will shut its Nord Stream 1 gas pipeline for 3 days starting on August the 31st. 450 billion euro gas deal last year and launched the pipeline project for the winter. Gazprom said deliveries would resume after September the 2nd but only at 20% of the pipeline's full capacity. አውሮፓውያኑ ረብጣ ቢሊዮን ዶላራቸውን እየላኩለት በምትኩ ነዳጅና የድፍድፍ ዘይት የሚሸክፍላቸው ጋዝፕሮም ደግሞ የሩሲያ ኢኮኖሚ የጀርባ አጥንት፣ የሞስኮ የጦር ትጥቅና ስንቅ ሰፋሪም ነው። ሞስኮም ምዕራባውያኑን ለማስፈርገግ የምትጠቀምበት የፖለቲካ መሳሪያዋ ሆኗል። ምዕራባውያኑ ነዳጅ ሸምተው በሚከፍሉት ዶላር ተገዳዳሪ አለፈ ሲልም ጠላት የሚሏት ሞስኮን ሳይወዱ በግድ ለሀያልነቷ ቱቢያ ወጣሉ። ቭላድሚር ፑቲን ሩሲያን መምራት ከጀመሩበት ወቅት አንስቶ ደግሞ ይህንኑ የተፈጥሮ ሀብት የምዕራቡን ዓለም ለማንበርከክና ተጽዕኖ ውስጥ ለመክተት በሚገባ ተጠቅመውበታል። ጋዝፕሮም በመጠቀም ከኒውክሌር ባልተናነሰ አውሮፓ ብሎም ድፍን ዓለሙን ሲያረዱት ሲያንቀጠቅጡትም ታይተዋል። Vladimir Putin became one of the world's most powerful leaders and made the gas business a top priority. በሩሲያ እጅግ ቀዝቃዛማ ቦታ የሚገኘው የቦቫኒኮቭ ነዳጅ ማውጫ ከሀገሪቱ ግዙፍ የነዳጅ ክምችት መገኛ ቦታዎች መካከል አንደኛው ነው። በዚህ የሩሲያ የተፈጥሮ ስጦታ ነዳጅ የማውጣቱን ስራ ደግሞ ከዓለም ተወዳዳሪ ያልተገኘለት የነዳጅ አውጪው ድርጅት ጋዝፕሮም ይከውናል። ሰማያዊው ወርቅ እየተባለ የሚጠራው ይህ ውድ ሀብት ላለፉት በርካታ አስርት ዓመታት ፖለቲካ፣ ገንዘብና ከሁሉም በላይ ደግሞ ተጽዕኖ የመፍጠሪያና የመከበሪያ መሳሪያ ሆኖ ተመልክተነዋል። ነዳጅና ድፍድፍ ዘይት የሚፈልጉ ሀገራትና ግዙፍ ኩባንያዎች ለረጅም ዓመታት አቅርቦቱ ሳይቋረጥ
በዋጋም ደረጃ ኪስን የማይጎዳ አማራጭን ሁሌም ያማትራሉ። ስራቸውና እንቅስቃሴያቸው ያለመስተጓጎል እንዲቀጥል ለ30ና ከዚያ በላይ ዓመታት አቅርቦቱን የሚቀጥል ድርጅት ሲያገኙ ቋሚ ደንበኛም ያደርጉታል። አሁን ባለው ተጨባጭ ሁኔታ ይህንን ማድረግ የሚችሉት ሀገራት ደግሞ በቁጥር እጅግ ጥቂት ናቸው። ከነዚህ ጥቂቶች ውስጥ ግን አንደኛዋ ሩሲያ ናት። በተለይም ጀርመን የማይቆራረጥ አቅርቦት በንጽጽር የተሻለ ዋጋ በማቅረብም ከሩሲያ የተሻለ አቅራቢ እስካሁን አላገኘችም። በኢኮኖሚ መነጽር ብቻ ከተመለከትነው በዚህ ረገድ ለበርሊን ከሞስኮ የተሻለ አጋር አይኖርም። Reliable alternative to Russia as an energy partner. It was clear who had the upper hand in this arrangement. Какие вы нас пустите месторождения? Способ адекватного возмещения. ዋና መቀመጫውን በጀርመን ያደረገውና የዓለማችን ግዙፉ የኬሚካል አምራች ድርጅት የሆነው ባስፍን ለ8 ዓመታት የመሩት የርገን ሃምብሬክተም ይህንኑ ይመሰክራሉ። ነዳጅ ለባስ 3 አበይት ጥቅሞች አሉት ይላሉ። የመጀመሪያው እንደ ዘሬ ጋነት መዋሉ ነው። ኬሚስትሪ በካርቦናተም ይጀምራልና በነዳጅ ውስጥ ያለው ካርበን ለዚህ ጉልፍ አይዳለው። በሁለተኛ ደረጃ ደግሞ ግዙፉ ፋብሪካ የሚያስፈልገውን ሙቀት ከነዳጅ ያገኛል። በሶስተኛ ደረጃም ፋብሪካውን ለማንቀሳቀስ የሚያስችለውን የኤሌክትሪክ ኃይል የሚያገኘው ከነዳጅ ነው። ያለ ነዳጅ ይህን ግዙፍ ፋብሪካ ማሰብ አይቻልም። ስለዚህም ኩባንያው ሁሌም አዋጭና ዘላቂ የሆነ የነዳጅ አቅርቦት ስምምነት ውስጥ መሆን ይኖርበታል። ለዚህ መፍትሄ ያለውን ደግሞ በፈረንጆቹ 2005 ከጋስፕሮም ጋር በባልካን ባህር ነዳጅ ማስተላለፊያ ቱቦ የመገንባት ውል ውስጥ ገብቶ ነበር። ወደ ዋሽንግተን ደግሞ እንሻገር። እንደ አውሮፓውያኑ አቆጣጠር 2006 የቀድሞው የኔቶ ተንታኝ ሪቻርድ አንደርሰን ነዳጅ እንዴት የአውሮፓ የደህንነት ስጋት ሊሆን እንደሚችል የሚያመለክት አንድ ሰነድ ለንባብ አብቅቶ ነበር። ላለፉት በርካታ ዓመታት በኔቶ ውስጥ የትላንትናና የዛሬውን ተንትነው ነገን እንደሚተነብዩ የተመደቡት ሁሉ የሩሲያ ተፈጥሮ ሀብት ለአውሮፓ ሸምቀቆ ሊሆን እንደሚችል ተደጋጋሚ ስጋታቸውን ሲገልጹ ነበር። ነዳጅ የኤሌክትሪክ ኃይል ለማግኘት፣ ሙቀት ለመፍጠር፣ የፕላስቲክ ውጤቶችን ለማምረት፣ ማዳበሪያ ለማምረትና ሌሎችን በርካታ ጠቀሜታዎች ያሉት እንደመሆኑ የህልውና ጉዳይ ነው ማለት ይቻላል። ይህንን ውድ ሀብት የታደለ ሀገር ሌላው ላይ ሊያሳድር የሚችለው ከፍተኛ ተጽዕኖ በግልጽ ለመረዳት የማያሻማ ነው። ለኢንዱስትሪ መሩ ኢኮኖሚ ነዳጅ ደም ለሰው ልጅ ህይወት ካለው ፋይዳ ጋር የሚነጻጸር ነው። ነገርየው የጦር አውድ ምክንያት ሆኖ በተደጋጋሚ ታይቷል። ገና በ1960ዎቹ ጀርመን ከሩሲያ ጋር የነዳጅ ስምምነት ውስጥ በመግባት ከሳይቤሪያ በርሊን የነዳጅ ቱቦ እንዲቀበር ተስማምታለች። የወቅቱ የአሜሪካ መሪ ጆን ኤፍ ኬነዲ ጀርመን ስምምነቱን እንዲቀርባት ቢመክሩ በርሊን ግን በምዕራብ ጀርመን ቻንስለር ዊሊ ብራንት በኩል ስምምነቱን ፈርማለች። ሳይቤሪያና ጀርመንን የሚያገናኘው የነዳጅ ቱቦ ግንባታ በ1970 ሲጀመር የሁለቱም ሀገራት መሪዎች በቢሊዮን ዶላር የሚያወጣውን ስምምነት ለሁለቱም ሀገራት የሚኖረውን ጠቀሜታ በመግለጽ ደስታቸውን ይገልጹ ነበር። ከሳይቤሪያ የተነሳው ነዳጅ ለመጀመሪያ ጊዜ በተገነባው ቱቦ አልፎ ጀርመን የደረሰው ደግሞ በ1973 ነበር። በሁለተኛው ዓለም ጦርነት እስኪበቃቸው የተጨፋጨፉት ሁለቱ ሀገራት የነዳጅ ስምምነታችን ያለፈውን መጥፎ ግንኙነታችንን የሻርንበት ወደ ሌላ ምዕራፍም የተሸጋገርንበትም ነው አሉ። ሩሲያ ያኔ ኢኮኖሚዋ ተዳክሞ ነበርና የውጭ ምንዛሬው የዳሸቀ ኢኮኖሚዋን ከጣረ ሞት እንዲያንሰራራ ለማድረግ ተቀምጧታል። ጀርመንም ብትሆን ይሄ የተፈጥሮ ሀብት ያስፈልጋት ነበርና ከአመታት በኋላ ደግሞ ሁለተኛው የነዳጅ ማስተላለፊያ ተገነባ። ያኔ ሁለቱ ሀገራት የገነቡት ስምምነት እስከ ፈረንጆቹ ሚሊኒየም የሚቆይ ነበር። የንግድ አጋሮች ነን፣ ከእንግዲህ እርስ በርስ አንታኮስም ሲሉ በመሪዎቻቸው በኩል ተደመጡ። አሜሪካ ግን ለአውሮፓውያኑ አንድ መልእክት ታስተላልፍ ነበር። ሞስኮ እናንተ በምትልኩላት ዶላር ጡንቻዋን አፈርጥማ በመጨረሻ እኛኑ ታነድናለችና ድርጊታችሁን ቆም ብላችሁ አጥኑት የሚል መልእክት። የዋሽንግተን ስጋት ከሞስኮ ጋር ርዕዮተ ዓለም ልዩነት ስላለን አምነው ሊደግፏት የሚችሏት ሀገር አይደለችም የሚል ነው። የአውሮፓ ሀገራት በሩሲያ ነዳጅ ጥገኛ ከሆኑ ሞስኮ ያለ ጥርጥር ነዳጅን የፖለቲካ መሳሪያ እንደምታደርገው ጠንቅቀው ተረድተዋል።
برغت موسكوم مرابيانو لما داكامنا نيتون لما فرارس يهندنو استراتيجي نبار ستكات تريكو يجيشو. باشيزد إيمتو سامانيو شدقمو أوروبا كاروسيا نداج تقيني النتبات تلاقاقم بيانس قدب تابي جلدت واشنغتن عدي سيزاب كالتشو أقوام نبار. باروسيا نداج لاي بمي كمتاو قدب يمي قدلون دقمو كانوري بمي مرات غاز لما كاكاس نبارو تنو يونايتد ستيس دقما دقاقما تاساس سبي نبارو جرمن باروسيا نداج تقيني مغورا عندقان مزاز مامتاتو سلم مايكار ساي قاد تلبا قتالن ديلو كوديهو أمارا جوچوان اندتاتين نبار. جرمن كاروسيا غار ينقداق غار نتوان سلا قفا چبت واشنغتن باسي اي بكول كا سايبيريا أوروبا يتزرقاو النداج ماستر الفيا ببومب اسكما فندات مدرسال لج موسكو يتسبرون تقنا ودك قدم قبيوا لمن مدسكن دكيت قنات بچانا بريف الجبات. وقتو يهونو يا روسيا ومري بلاديمير بوتين يا كي جي بي سال لايهونو ودى مسراق جرمن يتلاكبت جيزيو نبار. بوتين اندى كي جي بي قد يغدين نتو سوو جنو دمي فلقو بو يمافسس دكامانا تنكاراقون ناچونم يمردات كهلو تنادابروال. سويو كا روسيا تو داج سبورتوش مكاكل اندن يو بوهونو جودوم يتوات تلت نبار. يا كريملينين منبر كتاكودات ربوخانام كا سوفيت هبرت مفرارس بوهانا روسيا داغم وده هايال نت لمن دردر يتفت روحابتوا تلقو مسالان انديهون مادرقم چلوال. يعني انبزام يمماي تاووكو ينبروت هايال سو بفرنجوشو ميلينيام مباچا مالتم بفلتشيان روسيان لممرات تسيامو. قادم مبلو هاگراتشون بتقلاي منستر نتنا ليلو چالاك نتوش يستراد درو ينبرو بموناتشو بيبو تاو يتدراجيني تورك زرقتوال. غزوفو نراجاو چي درجيت كا بوتين يه پريزدانت النت زمن قدم ببلو يه تقواقو عمي بيونم باقبابو يال تمرا عقمونم مامواتو يال تتقام درجيت نبار. قفتان نو مريم درجيتو عمتاوي تقلال لاقو باين بميا درقبات وقت تاقين تاو يه درجيتو سراسكي عجي نباروتن ريميا كريفن كهالا فينيت بمانساد أليكسي ميلر يتوالو قلل سبن اسكمتو. سو يو يه بوتين يه رجم جيزي وداج نبارنا زرافاية انصراف عبتن اندستري فارن دمياسي دلات شو تمام لو بطال. عدي سوالك أليكسي ميلرغن يالا بوتين فقاد يميو السنوت عنداج نگرال نبارم. غاسبروم باد دي سوام مرارو ثريا درغو يه مجمريون قسكاسي دقمو NTV يتسنيون يه تيليفيت تابيا بمكزات يه قزازو تاقوامي وچونو تنگازي تنيوش غششو بمادرغ يه پروپاگاندا سراوچن مسرات نبار. የነዳጃው ጪ ድርጅቱ ስካሁንም የሚዲያ ባለቤት ሲሆን የሩሲያን ሚዲያ ተቆጣጥሮት የሚገኛል። ሚዲያው የሚያሰራጫቸው ማናቸው ሚዲያዎች በቀጥታ ከክሬምሊን ቤተ መንግስት የሚላኩ እንደሆነም ነው የሚነገረው። ቭላድሚር ፑቲን በጋስፕሮም በኩል እንደ ኢኮ ኦፍ ሞስኮ ያሉትን የግል ሚዲያዎች የሚቆጣጥራሉ። የኢኮ ኦፍ ሞስኮ ኤዲተር ኢንቺፍ የሆኑት አሌክሲ ቪንዴክቶቭ ለዲደብሊው በሰጡት ቃላቸው ፑቲን መንበረ ስልጣኑን ገና ከመቆጣጣራቸው የመጀመሪያ ትኩረታቸው ያደረጉት የግል ሚዲያዎችን መቆጣጠር እንደነበር አረጋግጠዋል። በግዙፉ ጋስፕሮም በኩል በእያንዳንዱ ሚዲያ ውስጥ የባለቤትነት ድርሻዎችን እየገዙ በጃዙር ባለቤት ሆነው የየሚዲያዎቹን ይዘቶች ይወስኑም ነበር። እንደ አሌክሲ ቪንዶክቶቫ ሳብ ታዲያ የየሚዲያዎቹ ባለድርሻና ፈላጭ ቆራጭ እርሳቸው ሳይሆኑ ቭላድሚር ፑቲን ጋስፕሮም ሳይሆን የክሬምሊን ቤተ መንግስት ነው። ፑቲን ከመቆጣጠር አልፈው ከውሳኔያቸው ፈቀቅ የሚል ሚዲያ ላይ ደግሞ ጫከን ያለ ውሳኔ ሲያሳርፉ ማየትም የተለመደ ነው። ኢኮ ኦፍ ሞስኮ የተሰኘውን ጣቢያም ከፈረንጆቹ 2022 ጀምሮ ካየር ላይ እንዲወርድ ቀጭን ደብዳቤ ጽፈውበታል። የዛሬ 20 ዓመት ደግሞ ቭላድሚር ፑቲን ክሬምሊን ቤተ መንግስት ከገቡ በኋላ በርሊንን መጎብኘታቸው ይታወሳል። ብዙ የበርሊን ፖለቲከኞች የተስፋ ምልክት አድርገው ነበር የተመለከቷቸው። ሰውየውም ተስፋ የጣሉባቸውን በማያሳፍር አቋም የገዝጋዛው ጦርነት በይፋ አብቅቷል ነበር የበርሊን ንግግራቸው መጠንጠኛ። Ich bin jetzt trotzdem auf Russisch. Говорили о том, что терроризм должен быть противопоставлен системный и результативный отпор. ያለፈው አልፏል ብለን በሁሉም መስክ ለጋራ ተጠቃሚነት በአንድነት ለመስራት ዝግጁ ነን ሲሉ ጥሪ አቅርበው ነበር።
አብዛኛው ጀርመናዊ ፖለቲከኞቹን ጨምሮ የፑቲንን ንግግር እንደወረደ አምኖበት ነበር። አንዳንዶች ደግሞ ጠርጥር በገንፎ ውስጥ አለ ስንጥር በማለት ሰውየው ሰላይ እንደነበር ማስተዋወስ ያስፈልጋል ይሉ ነበር። ጀርመናውያን ግን ቻንስለራቸው ጌርሃልድ ሹተርን ጨምሮ በክሬምሊኑ መሪ እምነት ጥለውባቸው ነበር። ሰውየው ለዲሞክራሲ ግንባታ ከገቡት ቃል ግን አንዳች የተገበሩት ግን አልነበረም። በሌላ በኩል ደግሞ ሩሲያ ከዓለም ሁለተኛዋ ከፍተኛ የኒውክሌር ኃይል የታጠቀች ሀገር ሆነች። አሁን ተወደደም ተጠላ ከሩሲያ ጋር ተስማምቶ መኖር ይግድ ነው። ሩሲያ ከምዕራባውያን ሀገራት ጋር የነዳጅ አቅርቦት ስምምነቶችን መፈጸሟ ከረብጣ ዶላሩ በላይ የሚያስገኝላት የፖለቲካ ትርፍም ብዙ ነው። ቭላድሚር ፑቲንም መመኪያቸው የሆነውን የተፈጥሮ ሀብት እንደ አይን ብሌናቸው ነው የሚጠብቁት። ሰውየው ከሩሲያ ፕሬዝዳንትነታቸው ይልቅ የኢነርጂ ሚኒስትር እስኪመስሉ ድረስ በጉዳዩ ላይ እያንዳንዱ ዝርዝር መረጃ እንዳላቸውና ጥብቅ ክትትል እንደሚያደርጉም በቅርበት የሚያውቋቸው ይመሰክሩላቸዋል። በተለይም በነዳጅና ሌሎች የኢነርጂ ጉዳዮች ላይ ለመመካከር ያገኙቸው የሌሎች ሀገራት ዲፕሎማቶችና አማካሪዎች ፑቲን ስለ ኢነርጂ እያንዳንዷን ዝርዝር ቁጥራዊ መረጃዎች ሳይቀር ሲተነትኗት የሩሲያ ፕሬዝዳንት ሳይሆን የጋዝፕሮም ስራ አስኪያጅ ይመስላሉ በማለት ያሞግሷቸዋል። በእያንዳንዱ ስብሰባ በቂ ዝግጅት አድርገው ተጠናቀው የሚቀርቡ ሰው መሆናቸውም ይነገርላቸዋል። ያኔ ገና በ2005 ፑቲን ፕሬዝዳንት ከሆኑ 4 ዓመታት በኋላ መሆኑ ነው። የእንግሊዙ ተነባቢ ጋዜጣ ዘ ኢኮኖሚስት ሰውየው የሩሲያን ሀያልነት ለመመለስ ሁለት መንገዶች እንዳሏቸው ነበር ትንባያውን ያስቀመጠው፣ የኒውክሌር ቦምብና ነዳጅ። በእርግጥም አሁን ላይ ሞስኮን የተፈራችና የተከበረች ያደረጓት እነዚህ ሁለት ነገሮች ናቸው። የቀድሞ የኔቶ ተንታኝና ስትራቴጂስት ሪቻርድ አንደርሰንም እንዲህ ይላል፣ በአውሮፓ ሀገራትና የሩሲያ ግንኙነት ውስጥ የሩሲያ የበላይነት መፈጠሩ አይቀሬ ነው። ያለ ጥርጥር የአውሮፓ የነዳጅ ፍላጎት የዋጋ መጨመር እንኳ ሳይበግረው ያለማቋረጥ ይቀጥላል። ሞስኮ ዋጋ ትቆርጣለች፣ አውሮፓም የተጠየቀችውን ትከፍላለች። የሩሲያና ጀርመን ኢነርጂ ትብብር በዚህ መልኩ እየተጠናከረ ከመጣ በኋላ ቻንስለር ጌርሃልድ ሹተር ከመራሄ መንግስትነታቸው ከተነሱ ወራት በኋላ የጋዝፕሮም ስራ አስኪያጅ አሌክሲ ሚለር ከዚሁ የኢነርጂ ግንኙነት ጋር በተያያዘ አዲስ ኃላፊነት ተሰጣቸውና በምትካቸው ጌርሃልድ ተሰየሙ። ነገሩ አሜሪካንን ጨምሮ በርካታ ምዕራባውያንን ያስገረመ ሁነት ነበር። አንድ መሪ በምርጫ ከተሸነፈ በኋላ በሩሲያ የስራ ዕድል ማግኘቱ ለብዙዎች ያልተዋጠና በርካታ ጥርጣሬዎችን ያጫረም ነበር። በእርግጥ የጀርመን ወግ አጥባቂ ፖለቲከኞች በበጎ የተመለከቱት ዜናም ነበር። በርሊን ለኢንዱስትሪዎቿ የሩሲያ ነዳጅ በእጅጉ ያስፈልጋት ነበርና የቀድሞ ቻንስለሯ ይህንን በሚያሳልጥ ቦታ ላይ መቀመጡ አንዳች የሚፈይደው ነገር እንዳለ ተረድተው ነበር። እንደ አውሮፓውያኑ የዘመን ቀመር በ2006 በሩሲያና ዩክሬን መካከል በተከሰተ ግጭት ሞስኮ ወደ ዩክሬን ብሎም ወደ ሌሎች አውሮፓ ሀገራት የምትልከውን ነዳጅ አቋርጣ ነበር። ያኔ ማጣፊያ ያጠረው የአውሮፓ ህብረት ከ40 ዓመታት በኋላ ለተፈጠረው አስደንጋጭ ድርጊት ለመምከር 24 ሰዓት አልፈጀበትም። ቭላድሚር ፑቲን ልክ እንደ ቀድሞ የሞስኮ መሪዎች ሁሉ ነዳጅን የፖለቲካ መሳሪያ ያደረጉት። ከፑቲን አስቀድሞ በ1991 ሚካኤል ጎርባቾቭ ሶቪየት ህብረትን ለቀው ራሳችንን እንችላለን ለሚሉ ሀገራት ነዳጅ ይከለክሉ ነበር። ፑቲንም በ2006 ያደረጉት ዩክሬንን በነዳጅ ማስፈራራት ነበር። አንድ የስዊድን የምርምር ተቋም ይፋ ባደረገው መረጃ እንዲያውም ሞስኮ ከ1990 ወዲህ ብቻ ነዳጅን የውጭ ጉዳይ ፖሊሲዎቿ ማስፈጸሚያ አድርጋ ከ50 ጊዜ በላይ ተጠቅማበታለች ይላል። ከአንድ ዓመት በፊት ጀምሮ ደግሞ ሩሲያና ዩክሬን ወደ ለየለት ጦርነት ውስጥ ገብተዋል። የምዕራቡ ዓለም ደግሞ ከዩክሬን ጎን ተሰልፏል። ለኪየቭ ትጥቅና ስንቅ የሚሰፉላት ሀገራት በርካታ ናቸው። ሩሲያን በእጅ አዙር እየወጉ ቢሆንም በተለይም የአውሮፓ ህብረት አባል ሀገራት አሁንም ጠላት ከሚሏት ሀገር ነዳጅ መሸመታቸውን ግን ቀጥለዋል። በእርግጥ ከሞስኮ የሚሸምቱት የነዳጅ መጠን እንደ ከዚህ ቀደሙ አይደለም። ከሞስኮ ወደ አውሮፓ የሚላከው የድንጋይ ከሰል፣ ድፍድፍ ዘይትና ነዳጅ መጠን በእጅጉ ቀንሷል። ጨርሶ ከሩሲያ ጥገኝነት መላቀቁ ግን የሚቻል አልሆነላቸውም። በእርግጥ ህብረቱ እስከ 2027 ድረስ ጨርሶ የማቆም እቅድ አስቀምጧል። እዚህ ላይ ግን አውሮፓውያኑ ሞስኮን ምንም ያህል ቢጠሏት
መሸመት ማቆም ያልቻሉት አንድ ምርት ግን አለ። ይኸውም ሊኩፋይድ ናቹራል ጋዝ ወይንም ወደ ፈሳሽነት ተቀይሮ በመርከብ የሚጓጓዝ የነዳጅ አይነት ነው። ይህንን የተፈጥሮ ጋዝ የአውሮፓ ሀገራት እንዲያውም ከጦርነቱ በፊት ከነበረውም በላይ በገፍ እየገዙ ነው። ሩሲያ ከምታመርተው ሊኩፋይድ ናቹራል ጋዝ ግማሽ ያህሉን ጠቅልለው የሚወስዱትም የአውሮፓ ህብረት አባል ሀገራት ናቸው። ሩሲያም በ2023 የመጀመሪያዎቹ 7 ወራት ብቻ ወደ አውሮፓ ከላከችው ሊኩፋይድ ናቹራል ጋዝ 5 ቢሊዮን ዶላር ዝቃለች። ይህ ገንዘብ በዩክሬን ጦርነት ተጨማሪ ጫና ላረፈበት ኢኮኖሚዋ ትልቅ ፋይዳ ያለው ነው። ስለዚህ በዩክሬን ጦርነት ዩክሬንን በቀጥታ የሚደግፉት ምዕራባውያን ሩሲያን ደግሞ ሳይወዱ በግድ እየደገሟት ነው። የህብረቱ አባላት በነዳጅ ማስተላለፊያ በኩል ይሸምቱ ከነበረው የ40 በመቶ የነዳጅ ፍጆታቸው አሁን ላይ ወደ 15 በመቶ አውርደውታል። የህብረቱ አቋም ሊኩፋይድ ናቹራል ጋዝም ቢሆን ከሩሲያ መሸመት ማቆም ቢሆንም ለአውሮፓ ኢኮኖሚ ካለው ፋይዳና በርካታ ድርጅቶች ከሩሲያ ጋር የረጅም ጊዜ የነዳጅ አቅርቦት ስምምነት ውስጥ የገቡ በመሆናቸው እቅዱ ሊሳካለት አልቻለም። ሊኩፋይድ ናቹራል ጋዝ ወይንም ወደ ፈሳሽነት ተቀይሮ በኮንቴነር የሚጓጓዝ የተፈጥሮ ነዳጅ ምርት የዓለም ቁጥር አንድነቱ ቦታ በዩናይትድ ስቴትስ የተያዘ ነው። ሩሲያ ሁለተኛዋ ግዙፍ አምራች ሆና ሳለ የአውሮፓ ሀገራት ለምን ይህንን ተፈላጊ ምርት ከዋሽንግተን አይሸምቱም የሚል ጥያቄም ይነሳል። ለዚህ የዘርፉ ተንታኞች ከሚሰጡት ምላሾች መካከል አንደኛው የሊኩፋይድ ናቹራል ጋዝ ልውውጥ ዕለት ዕለቱን የሚከወን ሳይሆን ለ15 ወይንም 20 ዓመት ቀድሞ ውል ተገብቶ የሚሰራ እንደመሆኑ በርካታ የአውሮፓ ግዙፍ ኩባንያዎች አሁንም ከሩሲያ ጋር ስምምነት ያላቸው በመሆኑ ነው የሚል ነው። ያም ሆነ ይህ ግን ሩሲያ ውድ የተፈጥሮ ሀብቷን በጦርነትና ማዕቀቦች ለሚፈተነው ኢኮኖሚዋ ማንቀሳቀሻ የውጭ ጉዳይ ፖሊሲዎቿንም ማስፈጸሚያ አድርጋ እየተጠቀመችበት ቀጥላለች።